Samane Amnesty Yamereta Mararochina Saratenyoch Bakutatar Sarwalu. But this Abakata Master Dadar Kamaritgar Bateza Musnafas Mualta below Yetataru. Samane Amnesty Mararochina Saratenyoch Bakutatar Sarwalal. A Federalis Namgbarnas Ramusna Commission, Ka Disaba Police Commission Garbamon. Yekatitas Rasamantikan Vulatishis Mentamatamratina. Yekatitayan Dekan Vulatishis Mentamatamrat Tartariochin Bakutar Sarwalal. Yekatitas Rasamantikan Vulatishis Mentamatamra Bakutar Sarwalusel Saulet. ተጠርጣሪዎች የካቲት 12 ቀን 2008 ዓ.ም ተመረተ ፌደራል ከፍተኛ ፍርድ ቤት ሁለተኛ ምድብ ችሎት ቀርበው የ14 ቀን የጊዜ ቀጠሮ ተጠይቆባቸው ፍርድ ቤቱ በመፍቀዱ መጋቢት 6 ቀን 2008 ዓ.ም ተመረተ እንዲቀርቡ ታዟል። የፌደራል የስነ ምግባርና ጸረ ሙስና ኮሚሽን እንደገለጸው በአስሩም ክፍለ ከተሞች በቁጥጥር ስር የዋሉ ተጠርጣሪዎች የመሬት አስተዳደር ኃላፊነትና የስራ ድርሻ በመጠቀም ሙስና ውስጥ ተዘፍቀዋል ተብለው በመጠርጠራቸው ነው። ኃላፊዎቹና ሰራተኞቹ የተጠረጠሩበት የመንግስት መሬት በ ጎት መንገድ ካርታ ዘጋይቶ በመስጠት ለልማት ሊውሉ የሚችሉ ቦታዎችን በግለሰብ ይዞታ በማካተት በፍርድ ቤት እግድ የወጣባቸው መሬቶች ያልታገዱ አስመስለው መረጃ በመስጠት በአሰተኛ የህብረት ስራ ማህበራስም ቦታ እንዲያዝ በማድረግ ወንጀሎች ነው። የአዲስ አበባ ከተማ አስተዳደር በመሬት አስተዳደር ዘርፍ ያለውን ችግር ለመፍታት ባካሄደው ጥናትና ግምገማ በ600 ሰራተኞች ላይ እርምጃ መውሰዱን መዘገባችን ይታወሳል። በዚህ እርምጃ በርካታ ሰራተኞች በአቅም ማነስ ምክንያት በሌሎች መዋቅሮች እንዲመደቡ በርካታ ቁጥር ያላቸው ሰራተኞች ደግሞ ከስራቸው እንዲታገዱና እንዲሰናበቱ እንዲሁም በመስኑና ውስጥ ተሳትፎ እንዳላቸው በመረጃ የተረጋገጠባቸው ሰራተኞች ተጠያቂ እንዲሆኑ ውሳኔ ተላልፈዋል። በአዲስ አበባ ከተማ አስተዳደር ምክትል ከንቲባና የመሬት ልማትና ማኔጅመንት ክላስተር አስተባባሪ አቶ አባተ ስጦታው የሚመራው ኮሚቴው ተጠያቂ የሚሆኑ ሰራተኞች የተገኘባቸው መረጃ በማጠናቀር ለፌደራል የስነ ምግባርና ጸረ ሙስና ኮሚሽን ልኳል። በተወሰደው እርምጃ በስራ ገበታቸው ላይ እንዳይገኙ በተደረጉ አመራሮችና ሰራተኞች ምትክ የሰው ኃይል ባለመመደቡ አገልግሎት አሰጣጥ ላይ ክፍተት እየታየ መሆኑን ተገልጋዮች እየተናገሩ ነው። ሌሎች ተጨማሪ ተጠርጣሪዎችን በቁጥጥር ስር ለማዋል የፌደራል የስነ ምግባርና ጸረ ሙስና ኮሚሽን ከአዲስ አበባ ፖሊስ ጋር በመሆን አደን መጀመሩ ታውቋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።